سلام تنا استلن كبراتنا كبران يي ايتيو تايمز بيتسبوچ አሁን ይدرسون አራዲስ መረጃዎች አሉ ከመረጃዎቻችን መካከለም ኢንጂነር ታከለው ማን ጨምሮ አራት ከፍተኛ የመንግስት ማኞች ከስልጣናቸው ተነስተዋል ጠቅላይ ሚኒስትር ዶክተር አብይ አህመድም አሸኛኝት አድርገውላቸዋል ከሐላፊነታቸው መነሳታቸውን ተከትሎም የማዕድንና ኢነርጂ ሚኒስትር የነበሩት ኢንጂነር ታከለው ማን ለጠቅላይ ሚኒስትሩ መልእክት አስተላልፈዋል በዜናችን በዝርዝር እንመለከተዋለን በሌሎች መረጃዎቻችን ደግሞ የደው ኢትዮጵያ ክልል የሚመሰረትበት በውሳኔ ምርጫ ከተለያዩ የፖለቲካ ፓርቲዎች ተቃውሞ እንደገጠመው መገለጹ የሚኒስትሮች ምክር ቤት በዛሬው ዕለት ያሳለፋቸውን ውሳኔዎች በተመለከተና ሌሎችን በዝርዝር የምንመለከታቸውን ጉዳዮች አካተናል አብራችሁን ቆዩ ክብራትና ክብራን የኢትዮ ታይምስ ቤተሰቦች መሰልና አራዲስ መረጃዎችን በመንለቅበት ጊዜ በቶሎ እንዲደርሱ ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ ከመቀሌው ዳር ሳባ ለመጓዝ በወጣቶች ላይ የጣርኩት እግር አይደለም ሲል የኢትዮጵያ አየር መንገድ አስተውቋል። ዛሬ ጥር 6 ቀን 2015 ዓ.ም ምረት መግለጫ የሰጠው የኢትዮጵያ አየር መንገድ ወደ መቀሌ የሚደረገው በረራ በቀን አንድ ጊዜ ነበር ሲሆን አሁን ወደ 3 ከፍ ማለቱን ገልጾ ከእድሜ ጋር ተያይዞ ተጓዦች ላይ የጣርኩት ምንም አይነት የበረራ ገደብ የለም ብሏል። አየር መንገዱ ከፕሪቶሪያው ስምምነት በኋላ ከታህሳስ 19 ጀምሮ መደበኛ በረራውን መጀመሩን በገለጸ ማግስት በወጣትነት እድሜ ክልል ያሉ ከመቀሌ ወደ አዲስ አበባ ለመጓዝ የአየር ትኬት ቆርጠው አሉላ አባ ነጋ ዓለም አቀፍ አየር ማረፊያ ቢገኙም ከላይ በመጣ ትዕዛዝ ነው በሚል እንዳይጓዙ መደረጋቸው ታውቋል። በዚህ ጉዳይ ላይ የትግራይ ክልል በሰጠው ምላሽ የክልከላው እርምጃ በፌዴራል መንግስት የተወሰደ እንደሆነ ቢገልጹም በኢትዮጵያ መንግስት በኩል ግን እስካሁን የተባለ ነገር የለም። የኢትዮጵያ አየር መንገድ በሀገር ውስጥ በረራዎች ትኬት ዋጋ ላይ ጭማሪ አለማድረጉን በመግለጫው በማሳወቅ ለመሄጃ የበረራ ትኬት ከ3450 ብር ጀምሮ መሆኑና ደርሶ መልስ መነሻ ዋጋ 6895 ብር እንደሆነም ገልጿል። የደቡብ ኢትዮጵያ ክልል ህዝብ ውሳኔ ሂደት ገለልተኛነትና ታማኝነት እየጎደለው ነው ሲሉ የፖለቲካ ፓርቲዎች ተናግረዋል። በገዢው ብልጽግና ፓርቲ አማካኝነት የቀረበው የክላስተር አደረጃጀት የመፍትሄ ሐሳብ ህገ መንግስታዊ ስርዓቱን ያልተከተለና መንግስት በሚፈልገው መንገድ ብቻ እያስኬደው የሚገኝ በመሆኑ ሊቆም ይገባልም ተብሏል። አዲሱን የደቡብ ኢትዮጵያ ክልል መመስረት ጥር 29 ቀን 2015 ዓ.ም ቀጠሮ የተያዘለት የህዝብ ውሳኔ ምርጫ በከፍተኛ ደረጃ በቀጥታ እንዲሁም በተዘዋዋሪ የመንግስት እጅ ያለበት ገለልተኝነት፣ ታማኝነትና ፍትህ የጎደለው ነው ሲሉ ተፎካካሪ የፖለቲካ ፓርቲዎች ገልጸዋል። በተያዘው ወር መጨረሻ ለሚካሄደው ህዝብ ውሳኔ የምራጮች ምዝገባ እየተጠናቀቀ ሲሆን የህግ ጥሰት ተፈጽሞባቸዋል የተባሉ 24 የምርጫ ጣቢያዎችን ሳይጨምር 2.9 ሚሊዮን ህዝብ በመራጭነት መመዝገቡን የኢትዮጵያ ብሔራዊ ምርጫ ቦርድ ማሳወቁ ይታወሳል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር በተደጋጋሚ እየተነሱ የሚገኙ ራስን በራስ የማደራጀት የክልል እነሆን ጥያቄዎች በተመለከተ ምላሽ ይሰጣል ተብሎ የታመነበትና በገዢው ብልጽግና ፓርቲ አማካኝነት የቀረበው የክላስተር አደረጃጀት የመፍትሄ ሐሳብ ህገ መንግስታዊ ስርዓቱን ያልተከተለና መንግስት በሚፈልገው መንገድ ብቻ እያስኬደው የሚገኝ በመሆኑ ሊቆም ይገባል ተብሏል። የወላይታ ህዝብ ዲሞክራሲያዊ ግንባር ሊቀመንበር የሆኑት አቶ ተክሌ ቦረና በጥር ወር መጨረሻ ለማድረግ የታሰበ የአንድ ፓርቲ ህዝበ ውሳኔው ተሽሮ በህገ መንግስቱ ላይ የሰፈረው አንቀጽ 47 ዝባር 3 የኢትዮጵያ ብሔር ብሔረሰቦች በፈለጉት ጊዜ የራሳቸውን ክልል ይመሰረታሉ የሚለው ህገ መንግስታዊ መብታቸው መከበር አለበት ብለዋል። ለደህንነታቸው ሲባል ስማቸው የተቀየረ አቶ ታዲዮስ አማራ የተባሉ የጌዲዮ ተወላጅና የዞኑ የምክር ቤት አባል ሲሆኑ የጌዲዮ ዞን በደቡብ በምስራቅና በምዕራብ ከኦሮሚያ ክልል በሰሜን ደግሞ ከሲዳማ ክልል ጋር እንጂ የሚዋሰነው በደቡብ ክልል ስር ከሚገኙት ዞኖችና ልዩ ወረዳዎች ውስጥ አይደለም የሚሉት አቶ ታዲዮስ የመዋቅሩ ሳቢ ግን በሁሉም ነገር ሊቀራረቡ የሚችሉትን ዞኖችና ልዩ ወረዳዎች በአንድ ላይ ማድረግ ነበር በማለት ቅሬታቸውን ገልጻሉ። በደቡብ ክልል ስር የነበሩት 6 ዞኖችና 5 ልዩ ወረዳዎች ማለትም የወላይታ፣ የጋሞ፣ ጎፋ፣ ጌዲኦ፣ ኮንሶና የደቡብ ኦሞ ዞኖች እንዲሁም ቡርጂ፣ ባስኬቶ፣ አሌ፣ አማሮና ደራሼ ልዩ ወረዳዎች በክላስተር በመደራጀት አንድ ክልል ለመመስረት እየተጠባበቁት የሚገኘውን ህዝበ ውሳኔን በመቃወም የጌዲኦ ህዝቦችም ቅሬታቸውን እያቀረቡ ይገኛሉ። በቋንቋ በባህልና በአኗኗር ዘይቤ ከማይቀራረቡ ዞኖችና ልዩ ወረዳዎች ጋር በአንድ ላይ የሚጨፍለቁ ህገ መንግስቱን አለማክበር ነው ማለትም ተናግረዋል። የጋሞ ህዝብ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት አቶ ዳሮት ጉማ እንደተናገሩት ለህዝበ ውሳኔ የቀረቡት ሁለቱ የምርጫ ምልክቶች ቀድሞውን ሲዘጋጁ የተፎካካሪ ፖለቲካ ፓርቲዎችን ያገለሉ እንደነበረ ገልጸዋል።
በተጨማሪም በዚህ ላይ መንግስት በከፍተኛ ደረጃ እጁን ያስገባበት ነበር ይላሉ። ቀድሞ ለህዝብ ውሳኔ የቀረቡት የምርጫ ምልክቶች ማለትም ነጭ ርግብ በክላስተር በመደራጀት ስድስቱ ዞኖችና አምስቱ ልዩ ወረዳዎች አንድ ክልል መሆን እንፈልጋለን የሚለውን አማራጭ ሲወክል፣ ነጭ ላም ደግሞ በነባሩ በደቡብ ክልል ስር መሆን እንፈልጋለን፣ የክላስተር አደረጃጀትን አንፈልግም የሚለውን ለመወከል የቀረቡትን የምርጫ ምልክቶች መንግስት ቀደም ብሎ አዘጋጅቶ ተግባራዊ ማድረጉን ሊቀመንበሩ አቶ ዳሮት ኩማ ይገልጻሉ። ነገር ግን ከውሳኔ የተደረሰውን ሀሳቦች በመያዝ ከምርጫ ቦርድ በመጡ ተወካዮች በደቡብ ክልል ስር የሚንቀሳቀሱ ተፎካካሪ ፓርቲዎች ተጠርተው በሁለቱ የምርጫ ምልክቶች ላይ አማራጮች ሀሳብ እንዲሰጡበትና ሌላ የአማራጭ ምልክት ማቅረብ ትችላላችሁ መባላቸውን የጋሞዝ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት አቶ ዳሮት ኩማ ተናግረዋል። ተሳታፊ የነበሩ ፓርቲዎች በወቅቱ በቀረበው ሀሳብ ላይ በሌለ ወይም የተከፋፈለ ክልልን እንደ አማራጭ ማቅረብ ተገቢ አለመሆኑን በማንሳት ከደቡብ ክልል ምክር ቤት እንዲሁም ከፌዴሬሽን ምክር ቤት ጋር መድረክ ተፈጥሮ መገናኘት እንደሚፈልጉ ጥያቄ ቢያቀርቡም ምላሽ ሳያገኙ መቅረታቸውን ተናግረዋል። የህገ መንግስታዊ ክላስተር አደረጃጀትን በተደጋጋሚ ባወጣው መግለጫ እንደማይቀበለውና ለህዝበ ውሳኔው የቀረቡት የምርጫ ምልክቶች ላይ የወላይታ ብሔራዊ ክልላዊ መንግስት በሚል ብቻውን ክልል በመሆን እንዲደራጅ አማራጭ መቅረብ አለበት ሲሉም የኦህዴድ ሊቀመንበር አቶ ተክሌ ቦረና ተናግረዋል። መቀመጫውን በወላይታ ሶዶ ያደረገው ተፎካካሪ ፓርቲው ህዝብን ባለቤት ያላደረገና ተጠቃሚነቱን የሚያረጋግጥ ውሳኔ ዘላቂነት የለውም በማለትም ጨምረው ገልጸዋል። የጋሞ ህዝብ ዲሞክራሲያዊ ፓርቲ ሊቀመንበር የሆኑት አቶ ዳሮት ኩማ በበኩላቸው የጋሞ ህዝብ ከ2011 ዓ.ም ጀምሮ በዞኑ ምክር ቤት እንደ ሌሎች ዞኖች የክልልነት ጥያቄን ለደቡብ ክልል ምክር ቤት ያቀረበ ቢሆንም ምላሽ ሊሰጥ ባለመቻሉ ጥያቄውን ለፌዴሬሽን ምክር ቤት አቅርቦ እስካሁን ይሁንታ ሳያገኝ ቀርቷል ሲሉም ይናገራሉ። ለህዝብ ውሳኔ የቀረቡት ሁለቱም ምልክቶች ነጭ ርግብ በኋላ ላይ የተቀየረው የጎጆ ቤት ምልክት ቢሆኑም የዞንና የወረዳ አስተዳደሮች እንዲሁም አመራሮች ግን አንድ የምርጫ ምልክት ብቻ እንዳለ በማሳመን ላይ ይገኛሉ ሲሉም የፖለቲካ ፓርቲዎቹ ይቃወማሉ። በአኗኗር በቋንቋ እንዲሁም በአጎራባች ከማይገናኙት ዞኖች ጋር በአንድ ላይ በክላስተር እንዲደራጅ መደረጉ ህገ መንግስታዊ መብትን አለማክበር እንደሆነ በማንሳት ህዝቡ ለዘመናት በሚያነሳው ህገ መንግስታዊ ጥያቄ ምላሽ አልተሰጠውም፣ የክላስተሩ አወቃቅርም የሚገናኝ ነገር አይደለም ሲሉ የጌዲዮ ምክር ቤት አባሉ አቶ ታዲዮስ አማረ ተናግረዋል። አዲስ ዘይቤ አገኘሁት ባለው መረጃ መሰረት በህዝበ ውሳኔ ላይ ተቃውሟቸውን ያቀረቡት መቀመጫቸውን በወላይታ በአርባ ምንጭ እንዲሁም በጌዲዮ ያደረጉት ተፎካካሪ የፖለቲካ ፓርቲዎች እንዲሁም የምክር ቤት አባላት ለምርጫ የቀረቡት ምልክቶች ላይ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የሚለው ቀርቶ ራሳቸውን ችለው በክልል መደራጀት እንፈልጋለን የሚል አማራጭ መኖር አለበት ብለዋል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 16ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ የሚከተሉት ውሳኔዎች አሳልፏል። ውሳኔዎቹም አንደኛ፣ ምክር ቤቱ በቅድሚያ የተወያየው ለሁለተኛው ምዕራፍ የዘላቂ መሬት አያያዝ ፕሮጀክት ማስፈጸሚያ የሚውል ከዓለም አቀፍ ልማት ማህበር ጋር የተደረገ 107,174,255 የአሜሪካን ዶላር የብድር ስምምነት ላይ ነው። ብድሩም የአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባትና የመሬት ምርታማነትን በማሳደግ የአርሶ አደሩን ገቢና አኗኗር ለማሻሻል መንግስት የሚያደርገውን ጥረት የሚደግፍ ወለድ የማይታሰብበትና በ40 ዓመታት ተከፍሎ የሚያልቅ መሆኑ ከአገሪቱ የብድር ፖሊሲ ጋር የሚጣጣም መሆኑን በማረጋገጥ ምክር ቤቱ ስምምነቱን በሙሉ ድምፅ በማጽደቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በሁለተኛ ደረጃ ምክር ቤቱ የተወያየው የኤክሳይዝ ታክስ አዋጅን ለማሻሻል በቀረበ ረቂቅ አዋጅ ላይ ነው። ከየካቲት 2012 ዓ.ም ጀምሮ ስራ ላይ በዋለው የኤክሳይዝ ታክስ አዋጅ ያስገኘውን ጠቀሜታ እንዲሁም የታዩትን ክፍተቶች በመገምገም በአንዳንድ ምርቶች ላይ የተጣለውን የማስከፈያ ምጣኔ ማስተካከል ተገቢ ሆኖ በመገኘቱ የአዋጅ ማሻሻያ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ የማሻሻያ አዋጅ ላይ ከተወያየ በኋላ ግብአቶችን በማከል ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠል ምክር ቤቱ የተወያየው የአርማውር ሃንሰን የምርምር ኢንስቲትዩትን ለማቋቋም በቀረበው ረቂቅ ደንብ ላይ ነው። የኢንስቲትዩቱን ተግባርና ኃላፊነት ግልጽ ማድረግ፣ እያከናወነ ያለውን የምርምር ምህዳር በሌሎች የጤና ምርምር ስራዎች አስፍቶ እንዲሰራ ለማስቻል፣ ቅንጅትን የሚያጎለብት ብክነትን የሚቀንስና ውጤታማነትን የሚያበረታታ አደረጃጀት እንዲኖረው የሚያስችል ረቂቅ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ በስፋት ተወያይቶ ግብአቶችን በማከል በሙሉ ድምፅ ያጸደቀ ሲሆን ደንቡ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ስራ ላይ እንዲውል ወስኗል። ምክር ቤቱ በመቀጠል የተወያየው የኢትዮጵያ የደምና ቲሹ ባንክ አገልግሎት ለማቋቋም በቀረበው ረቂቅ ደንብ ላይ ነው።
ቀደም ሲል በሄራው የደም ባንክ ይሰጥ የነበረውን አገልግሎት በማስፋት የደም ተዋጽኦችን ሬጀንቶችንና የደም ውሃ በአገር ውስጥ ማምረት እንዲሁም የቲሹ ንቅለ ተከላ ህክምና አገልግሎትን የመደገፍ የህብረ ህዋስ ለጋሾችን የማስተባበርና ተያያዥ ተግባራትን እንዲያከናውን የሚያስችል ስልጣን ያለው ተቋም በማስፈለጉ ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ በስፋት ተወያይቶ ግብአቶችን በማከል በሙሉ ድምፅ ያጸደቀ ሲሆን ደንቡ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ስራ ላይ እንዲውል ወስኗል። ሌላው ምክር ቤቱ የተወያየበት አጀንዳ የኢትዮጵያ ህብረተሰብ ጤና ኢንስቲትዩትን ለማቋቋም የቀረበው ረቂቅ ደንብ ነው። የህብረተሰብ ጤና አደጋዎችን አስቀድሞ የመተንበይ የመከላከልና ምላሽ የመስጠት ውጤታማ ስርዓት መዘርጋት በማስፈለጉ የሀገሪቱ የጤና ላቦራቶሪ ዘርፍ ለህብረተሰብ ጤና ክብካቤ ህክምና እንዲሁም ለስርዓተ ምግብ ምርምሮች ጥራቱን የጠበቀ አገልግሎት እንዲሰጥ ማስቻል የሚገባ በመሆኑ የማህበረሰብ ጤና ፖሊሲና ስትራቴጂዎችን አፈጻጸም በጥልቀት የሚከታተልና የሚገመግም ተቋም በማስፈለጉ ረቂቅ ደንብ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ በስፋት ተወያይቶ ግብአቶችን በማከል በሙሉ ድምፅ ያጸደቀ ሲሆን ደንቡ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ስራ ላይ እንዲውል ወስኗል። በመቀጠል ምክር ቤቱ የተወያየው የኢትዮጵያ ምግብና የመድኃኒት ባለስልጣንና አደረጃጀት ስልጣንና ተግባር ለመወሰን በቀረበው ረቂቅ ደንብ ላይ ነው። የምግብ፣ የመድኃኒት፣ የህክምና መሳሪያ፣ የባህላዊ መድኃኒት፣ የትንባሆና ተያያዥ ምርቶችን አመራረት፣ ዝውውር፣ አቅርቦትና አጠቃቀምን በሚመለከት የቁጥጥርና ክትትል ስርዓት መዘርጋት፣ የቁጥጥር ተግባሩን ለማከናወን አስፈላጊ የሆኑ ላቦራቶሪዎችን የማደራጀት፣ ህገወጥ ተግባራት ሲፈጸሙም ተገቢውን እርምጃ የሚወስድ እንዲሁም ቁጥጥር የሚደረግባቸው ምርቶች አመራረትና አጠቃቀም በዓለም አቀፍ ስታንዳርዶች መሰረት መከናወናቸውን የሚያረጋግጥና የሚያስፈጽም ስልጣንና አደረጃጀት ባለስልጣኑ እንዲኖረው የሚያስችል ረቂቅ ደንብ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ በስፋት ተወያይቶ ግብአቶችን በማከል በሙሉ ድምፅ ያጸደቀ ሲሆን ደንቡ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ስራ ላይ እንዲውል ወስኗል። በመጨረሻ ምክር ቤቱ የተወያየው ከቱርክ ሪፐብሊክ እና ከተባበሩት አረብ ኤሚሬቶች መንግስታት ጋር በወንጀል የሚፈለጉ ግለሰቦችን አሳልፎ የመስጠትና በወንጀል ጉዳዮች የጋራ የህግ ትብብር ለማድረግ በተፈረሙ የሁለትዮሽ ስምምነቶች ላይ ነው። በወንጀል ጉዳይ የሚፈለጉ ግለሰቦችን አሳልፎ በመስጠት ረገድ ለሚደረገው የሁለትዮሽ ትብብር የህግ ማዕቀፍን የሚፈጥሩ ከመሆኑም በላይ በተዋዋይ ሀገራት የህግ የበላይነት መረጋገጥ ፋይዳው የጎላ እንደሆነም ተገልጿል። በወንጀል ጉዳዮች የጋራ የፍትህ ትብብር ስምምነቶችን በተደራጁ ድንበር ዘለል በሆኑ እንዲሁም በሁለቱ ሀገራት ግዛቶች ውስጥ የሚፈጸሙ ወንጀሎችን አስመልክቶ በሚከናወኑ የምርምር የክስና የፍርድ ሂደቶች መረጃዎችንና ማስረጃዎችን ለመለዋወጥ እንዲሁም የወንጀል ፍሬዎችን ዝውውር በመግታት ረገድ ፋይዳቸው የላቀ የትብብር የህግ ማዕቀፎች በመሆናቸው የሁለትዮሽ ስምምነቶቹ ለምክር ቤቱ ቀርበዋል። ምክር ቤቱም በቀረቡት የሁለትዮሽ ስምምነቶች ላይ በጥልቀት ከተወያየ በኋላ ይጸድቁ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል። በተያያዘም አራት ከፍተኛ የመንግስት ሹማኞች ከኃላፊነታቸው መነሳታቸው ተሰምቷል። የማዕድን ሚኒስትር ኢንጂነር ታከለ ኡማና የትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ከተሸኙ ሹማኞች መካከል እንደሆነም ተጠቅሷል። የሚኒስትሮች ምክር ቤት ዛሬ የጠቅላይ ሚኒስትር ጽህፈት ቤት ኃላፊን ጨምሮ ለሶስት ሚኒስትሮች የሽኝት መርሃ ግብር አካሂዷል። በሽኝት መርሃ ግብሩ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የምክር ቤቱ አባላት በተገኙበት በዛሬው ዕለት ተካሂዷል። የትራንስፖርትና ሎጂስቲክስ ሚኒስትር ወይዘሮ ዳግማዊት ሞገስ፣ የማዕድን ሚኒስትር ኢንጂነር ታከለ ኡማ፣ የግብርና ሚኒስትር ኡመር ሁሴን እና የጠቅላይ ሚኒስትር ጽህፈት ቤት ኃላፊ ተፈሪ ፍቅሬን ዛሬ መሸኘታቸውን የጠቅላይ ሚኒስትሩ ጽህፈት ቤት አስታውቋል። የግብርና ሚኒስትር ኡመር ሁሴን እና የጠቅላይ ሚኒስትር ጽህፈት ቤት ኃላፊ ተፈሪ ፍቅሬ ፕሬዚዳንት ሳህለወርቅ ዘውዴ በቅርቡ የአምባሳደርነት ሹመት ከሰጧቸው አዲስ አምባሳደሮች ዝርዝር ውስጥ ተካተዋል። የወይዘሮ ዳግማዊት ሞገስና የኢንጂነር ታከለ ኡማ ቀጣይ ሹመት እስካሁን ባይረጋገጥም መንግስት ለአዲስ 14 አምባሳደሮች ሹመት መስጠቱን የውጭ ጉዳይ ሚኒስትር ቃል አቀባይ ከሰሞኑ ተናግረዋል። ኢንጂነር ታከለ ኡማም በማህበራዊ ትስስር ገጻቸው ሀገርን ማገልገል ምንድን ነው? ኢትዮጵያን ሲሆን ደግሞ ክብር ነው። በተመደብኩባቸው ቦታዎች ሁሉ ሀገሬ ኢትዮጵያን በማገልገሌ ትልቅ ደስታ፣ ክብርና ኩራት ይሰማኛል። ያሳለፍኳቸው መንገዶች፣ የሰራኋቸው ስራዎችና አብረውኝ የሰሩ የስራ ባልደረቦች ሁሉ ትልቅ ትምህርት ቤት ሆነውኛል። ሁሉንም አመሰግናለሁ። ያበረታችሁኝ፣ የመከራችሁኝ፣ አስፈላጊ በሆነ ጊዜ ደግሞ የገሰጻችሁኝ ሁሉ ምስጋና ከልብ ነው። ወንድሜ አቤ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለጣልክብኝ እምነትና ስላገኘሁት እድል አመሰግናለሁ ሲሉ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው አጋርተዋል።